ሰላም እንዴት ናችሁ? ዛሬ እንግዲህ ማሳያችሁ ቴሌግራም አልሰራ አላችሁ ላለ ብዙዎቻችን ቴሌግራም ብሎናል ሰሞኑን። ይሄም እንግዲህ ምክንያቱም ሰሞኑን የ12ኛ ክፍል ፈተና ስለሆነ በዚያ ምክንያት ይመስለኛል። እንግዲህ ቴሌግራም አይሰራም እሱን እንዴት እንዲሰራ ማድረግ እንችላለን የሚለው ላሳያችሁ ዛሬ መጥቶ ማለት ነው። ቴሌግራም ዝም ብሎ እንደዚህ እንደምታዩት እየተሽከረከረ አይከፍትልንም። ስለዚህ ምን አድርገን መጠቀም እንችላለን የሚለውን አሳያችኋለሁ ማለት ነው። በቀላሉ ምን እንደምናደርግ አሳያችኋለሁ። ስለዚህ በማንኛውም የምትጠቀሙበት ዌብ ብራውዘር ክሮም ከሆነ በክሮም ትከፍታላችሁ። እኔ ለምሳሌ ክሮም አለኝ፣ ሌሎች ብራውዘርም አሉኝ። እናንተ ባላችሁ ነገር ክፈቱና ምን እንደምታደርጉ ላሳያችሁ። ኦኬ፣ ከፍቻለሁ። ስለዚህ እንግዲህ በስልክ ተጠቃሚ ከሆናችሁ ምንም ደግሞ በፒሲ ወይም በኮምፒውተር ቴሌግራም ተጠቃሚ ከሆናችሁ በሁለታችሁም ይሆናል ማለት ነው። ስለዚህ እዚህ ላይ ምን ብላችሁ ጽፋላችሁ? ቪፒኤን ነው ፊስፖን ብላችሁ ትጽፋላችሁ። PHISPON ብላችሁ ያው ቪፒኤን ነው። ይህንን ቪፒኤን ታወርዱታላችሁ ማለት ነው። እንግዲህ በዚህ ነው የምጠቀመው። እንግዲህ ሌሎች ቪፒኤኖችም ይኖራሉ፣ በዚያ መጠቀም ይችላላችሁ። ግን ለዛሬ ይህን ነው ማሳያችሁ ማለት ነው። ስለዚህ ይህንን ዳውንሎድ እናደርገዋለን ማለት ነው። እዚህ ላይ እንደምታዩት ፒስፖን ብሎ ዶት ኮም የሚለውን እሱ ላይ ዳውንሎድ እናደርገዋለን። በስልካችሁም በፒሲ ወይም በኮምፒውተር ተጠቃሚ ከሆናችሁ ስለዚህ እንደዚህ ይመጣልናል ማለት ነው። ስትከፍቱ እንደዚህ ይመጣል። እዛ ላይ ዳውንሎድ የምትላለች፣ እዚህ ላይ ዳውንሎድ የምትላለች፣ እሷን ክሊክ እናደርጋታለን። በቀይል አክብብላችሁ እና ይቺ ማለት ነው። ይችን በቀይ ያከበቡባትን ክሊክ ታደርጓታላችሁ። ኦኬ፣ ስለዚህ እቺ ዳውንሎድ የምትለው አንድ ክሊክ ስናደርጋት እንደዚህ ይመጣልናል። እንግዲህ እንደምታዩት እዚህ ላይ ፒስፎን ፎር አንድሮይድ ወይም ጉግል ፕላይ ስቶር በስልክ ተጠቃሚ ከሆናችሁ ይህንን ማውረድ ትችላላችሁ። አይኦኤስ የሚላለ ታች ወረድ ብላችሁ ስታዩት፣ በኮምፒውተራችሁ ከሆነ ወደ ታች ወረድ ስታደርጉት እዚህ ላይ የሆነ ምልክት አለበት፣ ፒስፎን ፎር ዊንዶውስ የምትለዋን ይችን ክሊክ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይችን ይሄ በስልክ ተጠቃሚ ከሆነች ማለት በኮምፒውተር ወይም በላፕቶፕ ተጠቃሚ ከሆናችሁ ነው ይሄ ለእናንተ የሚሆናችሁ ማለት ነው። በአንድሮይድ ስልክ ከሆነ ደግሞ ይሄንን መጠቀም ትችላላችሁ፣ ይሄንን ማውረድ ትችላላችሁ ማለት ነው። ስለዚህ ከዚህ ውስጥ አንዱን አውርዳችሁ፣ ስለዚህ እኔ ለምሳሌ ኮምፒውተር ነው የምጠቀመው፣ ይሄንን ነው የማወርደው። ስለዚህ ይሄንን ክሊክ አድርጓለሁ። ኦኬ፣ ስለዚህ ክሊክ ሳደርገው የት ላይ ዳውንሎድ ላድርግልህ፣ የት ላይ ላስቀምጥልኝ ያለኝ ነው። ያው ከምፈልግበት ቦታ ላይ እንዳስ እንዲያስቀምጥልኝ መርጥለታለሁ። ዴስክቶፕ ላይ ብዬ እዚሁ ላይ አስቀምጠዋለሁ። ከዛ ሴቭ ለዋለሁ ይሄንን። ኦኬ፣ ስለዚህ ዳውንሎድ አድርጎልኛል ማለት ነው። አሁን ቀጥታ መክፈት ነው ማለት ነው። ይሄንን እንከፍታለን። እሺ፣ ኦኬ። ዴስክቶፕ ላይ ነው ያስቀመጥኩትኝ። ያው ዳውንሎድ ካረጋችሁበት ቦታ እናንተ እንግዲህ የት ላይ ዳውንሎድ እንዳረጋችሁት ራሳችሁ ስለምታውቁት፣ እኔ ለምሳሌ ዴስክቶፕ ላይ ነው ዳውንሎድ ያደረግኩት። ከዚህ ውስጥ እኔ እንዲሁም ሁለቴ ነው እንትን ያልኩት፣ ከዚህ በፊትም ነበረች። ስለዚህ ይህንን ቀጥታ ዳብል ክሊክ አድርጌ እከፍተዋለሁ ማለት ነው። ዳብል ክሊክ ወይም ደግሞ ራይት ክሊክ አድርጋችሁ ኦፕን ማለት ትችላላችሁ ማለት ነው። ቀላሉ አጠቃቀሙ። ኦኬ፣ ዳብል ክሊክ ሳደረገው እንደዚህ ከፈተልኝ። አሁን ኮኔክት እያደረገ ነው ማለት ነው። ኮኔክት እያደረገ ነው። ኦኬ፣ አሁን ኮኔክት ሆኗል ማለት ነው። እሺ፣ አሁን እንግዲህ ቪፒኤናችን ኮኔክት ሆኗል። ቴሌግራማችንን በቀላሉ መጠቀም እንችላለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ሁላችሁ በአንዴ ነው ክፍት ያደርገው። በጣም የሚገርም ነው። ቅድም አይታችሁታል እየተሽከረከረ። ይሄ ለሁላችሁም የሁላችሁም ያለ ችግር ስለሆነ ስለዚህ ቅድም አስቸግሮ ነበር። እንደምታዩት እዚህ ላይ እየተሽከረከረ ነበር ቅድም አስቸግሮኝ ነበር።
ስለዚህ አሁን ባንድ ኮንዲክስ ያረግለት ይሁን ላንድ ይብርግድ ያረጋው። ስለዚህ በዚህ መንገድ ቴሌግራማችሁን መጠቀም ትችላላችሁ ማለት ነው። ሰሞኑን ያው ተዘግቷል ሁላችሁም የምታውቁት ነው። እየተዘጋባችሁ ወይም ቴሌግራም ያስቸግራችሁ ሰዎች በዚህ መንገድ በቀላሉ መጠቀም ትችላላችሁ ማለት ነው። ስለዚህ ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። ዛም ከተጠለን የምልቃችሁ ቪዲዮዎች ሁሌም እናንተ እንዲደርሷችሁ የደወል ምልክት አለች እሷን አንዴ ክሊክ ታደርጋላችሁ ማለት ነው። እንደዚህ አዳዲስ ነገሮች ሲኖሩ መሰራቸው ቪዲዮዎች ለእናንተ በቀላሉ ይደርሳችኋል ማለት ነው። እንግዲህ ስለተከታተላችሁ አመሰግናለሁ ማለት ነው። በዚህ መንገድ ቴሌግራም መክፈት እና መጠቀም ይችላል ማለት ነው። ለተቸገረን ሰዎች እንግዲህ እዚህ ላይ አይታችሁታል፣ ቅድም አይታችሁታል ያስቸገረ ነበር። አሁን ግን በቀላሉ በኮምፒውተር ነው እኔ በፒሲ ነው እየተጠቀምኩ ያለሁት ማለት ነው። እናንተም በፒሲ ከሆነ በፒሲያችሁ እንዲሁም ዴስክቶፕ ተጠቃሚ ከሆናችሁ በሁለቱም እንዲሁም በአንድሮይድ ስልክ በሌሎች ስማርት ስልኮችም ተጠቃሚ ከሆናችሁ በዚህ መንገድ ቪፒኤኑን አሁን ያሳየኋችሁን ከፍታችሁ መጠቀም ትችላላችሁ። ሌሎች ቪፒኤንም ሊኖሩ ይችላሉ። አሉ ደግሞ በጣም ብዙ ቪፒኤን አሉ። ለእኔ ግን ሁሌ የምጠቀምበት በዚህ ነው፣ ፒስፉል አሁን ያሳየኋችሁ ማለት ነው። በዚህ መንገድ መጠቀም እንችላለን ማለት ነው። በዚህ አጋጣሚ ቴሌግራም አለኝ ዩቲዩብ የሚባል ይህንን ጆይን አድርጋችሁ መረጃ ማግኘት ትችላላችሁ ማለት ነው። ይሄ የኔ ዩቲዩብ ማለት ቴሌግራም ቻናሌ ነው። ሶ ይህንን ይመስላል እንግዲህ በዚህ መንገድ ተጠቀሙበት። ሰብስክራይብ አድርጉ። አደራ አደራ እንላለን። እናመሰግናለን ስለተከታተላችሁን።